ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ወገኖች እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ፣ እናንተም ደህና እንደሆናችሁ እምነቴ ነው። ዛሬ አንዲት እጥር ያለች ጥያቄ ከአንዲት እህት የመጣች፣ ያችን ጥያቄ መልሳለሁ። ለብዙዎቻችሁ ጥቅም ይሆናል፣ ይጠቅማችኋል ብዬ አምናለሁ። አዲስ ነገርን ትማራላችሁ ብዬ ተስፋ አደርጋለሁ። ይህም ጥያቄው ስርዓተ ቀኖና ወይም ዶክትሪን ከሰው ነውን ወይስ ከእግዚአብሔር? ስርዓተ ቀኖና ወይም ዶክትሪን ከሰው ነውን ወይስ ከእግዚአብሔር የሚል ነው። ለመሆኑ ቀኖና ምንድን ነው? ዶክትሪን ምንድን ነው? ምንድን ነው ጥቅሙስ? የሚሰጠውስ ጥቅም ምንድን ነው? ቀኖናን ሰዎች እንዴት ያወጡታል ወይስ እንዴት ነው የሚል መሰረታዊ ጥያቄን ይኖራል። ለዛ መልስ ይሰጣል ብዬ አስባለሁ። እስኪ ወደ ጥያቄው ወደ እህታችን ጥያቄ ልውሰዳችሁ እና ወደዛ መልስ ልስጥ። ይሄም ኦኬ፣ አንዴ እዚህ የቅድም እንትን ሳስተምር ነው እንግዲህ ስተረጉም ነው እዚህ ላይ እዛ ቪዲዮ ስር ነው ጥያቄውን እህታችን ያቀረበችው። ጥያቄውንን ትንሽ ላስተካክለውና አቀርብላችሁ። ይሄ ነው ከእህታችን ዲቦራ የቀረበ ጥያቄ ነው። ሰላም ላንተ ይሁን ወንድም ያረጋ፣ አንዳንድ ጥያቄዎችን ልጠይቅህ ነበር። እኔ የተረዳሁት እውነት አለ፣ ግን ሰዎችን በበለጠ ለማስረዳት ስለፈለግኩ ነው። እንግዲህ የተረዳቸው አላት፣ ሰዎችን ደግሞ ለማስረዳት ስለፈለገች ነው። አንደኛ በመጽሐፍ ቅዱስ ተጨማሪ ዶክትሪን ተብሎ የተጻፈው እኔ ሰዎች ራሳቸው የጻፉት ነው። ያ ማለት በመንፈስ ቅዱስ ምሪነት አይደለም፣ እግዚአብሔር ዝም ባለበት ዘመን የጻፉት ነው። ምክንያቱም ውስጠ ከእግዚአብሔር ቃል ጋር የሚጋጭ ብዙ አለበት። እስራኤሎች ይሄንን ተጨማሪ ይቀበላሉ ወይ? ይህንን ከመለስክልኝ ኋላ ሌላ ጥያቄ ይዤ እመጣለሁ። ተባረክ ትላለች። ጌታ ኢየሱስ ክርስቶስ ይባርክሽ። እንግዲህ ቅኖና ነው ወይም ደግሞ ስርዓት ነው። ዶክትሪን አለ። ለምሳሌ የክርስትና ሃይማኖት አንድ ሃይማኖት ነው። ነገር ግን ሃይማኖቶች ይለያያል። በክርስትና ሃይማኖቶች ውስጥ የተለያዩ እንትኖች አሉ፣ ሃይማኖቶች፣ ክፍሎች አሉ። በክርስትና ውስጥ ኦርቶዶክስ አለ፣ የካቶሊክ አለ፣ የፕሮቴስታንት አለ። በፕሮቴስታንት ውስጥ ደግሞ ስንገባ ወንጌላውያን በውስጡ የተለያየ እንትን ያለው አለ። መጥምቋውያን አሉ፣ የመጥምቁ እንትን የሚሉ ሜቶዲስት አሉ፣ የተለያዩ እንትኖች አሉ። ለዚህ እንግዲህ በውስጡ የተለያየ እንትን አለ። ትንሽ አንዱን ከሌላው የሚለየው መረዳት አለ እና ዶክትሪን ምንድን ነው የሚለውን እናያለን። ዶክትሪን ማለት ምን ማለት ነው? ወይም ስርዓተ ቀኖና ማለት ምን ማለት ነው? ዶክትሪን ማርያም ዌብስተር ዋናው ዲክሽነሪ እንዲህ ይለዋል። ዶክትሪን ፕሪንስፕል ኦር ፖዚሽን ኦር ደ ባዲ ኦፍ ፕሪንስፕልስ፣ የመመሪያዎች አካል ነው። የተለያዩ መመሪያዎች በአንድ ላይ ሆነው ብራንች ኦፍ ኖሌጅ፣ የእውቀት ክፍል ነው። ይህም ሲስተም ኦር ኦፍ ቢሊፍ፣ የእምነት ስርዓት ነው። ዶግማም ሊሆን ይችላል። ዶግማ ስርዓት ለምሳሌ ካቶሊክ ዶክትሪን፣ የካቶሊክ አስተምሮት፣ የካቶሊክ ሃይማኖት። በፖለቲካው ደግሞ ገቨርንመንት የሆነ እንደሆነ የፖለቲካዊ ትሩማን ዶክትሪን፣ ፕሬዚዳንት ትሩማን የአሜሪካን ፕሬዚዳንት የነበረው ዶክትሪን፣ አስተምሮት፣ ስርዓት ነበረው። ስርዓተ ህግ ማለት ነው። ሎ ማለት ህግ ማለት ነው። ፕሪንሲፕል መመሪያ ኦፍ ሎ ስታብሊሽድ ትሩ ፓስት ዲሲሽን፣ በአለፉት ውሳኔ መሰረት ሆኖ የተመሰረተ ህግ ነው። ህግ ሚሊተሪ ፕሪንስፕል ሎ እንግዲህ ዶክትሪን የሚለው የሚሊተሪ መመሪያ፣ የወታደራዊ መመሪያ፣ ስትራቴጂ፣ ስርዓት፣ ሳምቲንግ ዛት ኢዝ ታውት፣ የተማረ ነገር። በአርኬክ በድሮ ቲችንግ አስተምሮት፣ ኢንስትራክሽን ያው አስተምሮት ማለት ነው። አስተምሮት ነው ዶክትሪን። በመጽሐፍ ቅዱስ የት ላይ እናገኘዋለን የሚለውን ለመመለስ ዶክትሪን ይሄ ዶክትሪን የሚሉትን ብዙ ቦታ በመጽሐፍ ቅዱስ ውስጥ 50 ጥቅሶች 51 ጊዜ እናገኘዋለን። በአጠቃላይ በኪንግ ጀምስ ባይብል የዛም ደግሞ ድሮኖሚ ወይም ደግሞ የመጽሐፍ ቅዱስ ኦሪት መጽሐፍ ላይ እናገኘዋለን። ኦሪት መጽሐፍ ላይ ሙሴ ያለውን ትምህርቴ እንደ ዝናብ ይወርዳል ብሎ
ሙሴ የተናገረው ነው። ኢዮብ 11 4 ላይ እናገኛለን። ለምሳሌ ኢዮብን እስኪ እንውሰድና እንየው። በአማርኛ 11 4 ላይ ምን ይላል? ኢዮብ 11 4 አማርኛ እናንተ እንድታጠኑት ይረዳችኋል ብዬ ነው። ከማን ኢዮብ 11 4 ላይ ዶክትሪን ማለት ምን ማለት ነው? ኢዮብ 11 4 በመጽሐፍ እንውሰድ፣ ለእናንተም ይረዳችኋል። ወደፊት አንድ ጥያቄ ሲኖራችሁ በእንግሊዝኛው ላይ እዛው ላይ ጽፋችሁ ወደ አማርኛው በመሄድ የሚገኙትን ጥቅሶች እንትን ማለት ትችላላችሁ። 11 4 ላይ ዶክትሪን እንዲህ ይላል። ኢዮብ 11 4 ላይ ትምህርት፣ አንተም ትምህርቴ የተጣራ ነው በዓይንህም ፊት ንጹህ ነኝ ትላለህ ይላል። ሶፋር እንዲህ ሲል ለኢዮብ ነው። ትምህርቴ ዶክትሪን ማለት ምንድን ነው? በዚህ ላይ ዶክትሪን ማለት ትምህርት ማለት ነው። ትምህርቴ የተጣራ ነው ብለህ ትላለህ። በእግዚአብሔር ዘንድ አስተሳሰቤ ሁሉ ትምህርቴ በእግዚአብሔር ዘንድ ያለው የተጣራ ነው ብለህ ትላለህ። ፎር ዛው ሃስት ሰይድ ማይ ዶክትሪን ኢዝ ፒውር ትምህርቴ ንጹህ ነው። አን አም ክሊን ኢን ዛይን አይስ በአንተ ዓይንም እኔ ፍጹም ንጹህ ነኝ ብለህ አለ። ፕሮቨርብ ምሳሌ 4:2 ላይ እናገኛለን። ምሳሌ 4:2 ላይ ምን ይላል? ፎር አይ ጊቭ ዩ ጉድ ዶክትሪን እኔ መልካም ትምህርትን እሰጥሃለሁ። ፎር ሴክ ዩ ኖት ማይ ሎ ህጌንም አትተው አትርሳ ከህጌም ፈቀቅ አትበል ይላል። ምሳሌ አራት ላይ እናገኛለን። ምሳሌ አራት መልካም ትምህርትን ዶክትሪን መልካም ትምህርትን እሰጣችኋለሁና ህጌን አትተው ፈቀቅ አትበል ከህጌ ፈቀቅ አትበሉ። ምንድን እኔ ምን እሰጣችኋለሁ? መልካም ትምህርትን እሰጣችኋለሁ ይላል። እና እንግዲህ ዶክትሪን የሚለውን በዚህ መልኩ በመጽሐፍ ቅዱስ ሰፋ አድርገን እናገኘዋለን። ሌላ በመጨረሻም የርኩስ መንፈስ አስተምሮትና የሰዎች አስተምሮት ወይም ደግሞ የእግዚአብሔር አስተምሮት በሶስት ከፍለ እናየዋለን። ሰዎች የሚያወጡት ዝም ብለው ካለማወቅ ካለመረዳት ራሳቸው የሚሉት አንድን የመጽሐፍ ቅዱስ ክፍል ወስደው የሚሰጡት እንትን አለ። አንደኛ ጢሞቴዎስ አንደኛ ጢሞቴዎስ ልውሰዳችሁ እና እዛ የግሪኩ ያየሁት አለ። ምን ይላል? አንደኛ ጢሞቴዎስ 4:1 ላይ የሰይጣን አስተምሮ እንዳለ የርኩስ መንፈስ አስተምሮት እንዳለ ሰዎች በመጨረሻው ዘመን በዛ አስተምሮት እንደሚዋጡ እንደሚወሰዱ ይናገራል። አንደኛ ጢሞቴዎስ 4:1 አንደኛ ጢሞቴዎስ ከመዋል ጢሞቴዎስ ማለት ኦኬ 4:1 ምን ይላል? መንፈስ ግን በግልጽ በኋለኛው ዘመናት አንዳንዶች የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እንዲያደምጡ ሃይማኖትን ይክዳሉ፣ እምነትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። አምነውም እውነት የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ። ይህን አትብላ፣ ይሄ ሐራም ነው፣ ይሄ ሐላል ነው፣ ሐላል ነው፣ ይሄ ሐራም ነው እያሉ የጅኒ አስተምሮት ላይ ከሱረቱ አርጅኒ የጅኒ አስተምሮት የሚኖሩ አሉ። ወደ እስልምና በብዛት የሚገቡ አሉ። በአሁኑ ዘመን በከፍተኛ ደረጃ ወደ እስልምና በአውሮፓ፣ በአሜሪካ፣ በተለያየ ቦታ ሰዎች ወደዛ እየገቡ ነው ያሉ። በከፍተኛ ደረጃ በየቀኑ ብዙ ወደ እስልምና ይሄዳል። እንዲያውም በሳውዲ ራሱ የሄዱ ክርስቲያኖች ብዙዎች ወደዚህ እንደተወሰዱ ነው። እንደ አላህ ንጹህ ነው፣ አላህ ትክክል ነው፣ አላህ ምናምን ሲባሉ ያ መጽሐፍ ቅዱስ ይቃረናል፣ በማይረዱት መጽሐፍ ቅዱስ ማይቃረነውን ወስደው ይቃረናል ብለው በሚሉት ወደ እነዚህ ወደ እርኩሳን መናፍስት አስተምሮት ወይም ደግሞ ለምሳሌ ቁርአን ለእርኩሳን መናፍስት ምዕራፍ አላቸው። ያም ጅኒ ሱረቱ አልጅኒ ተብሎ ይጠራል፣ የጅኒዎች ምዕራፍ። በዛ ካላህ ውጭ እኛ የምናውቀው የለም ይላሉ ጅኒዎች። ስለዚህ ያ አላህ በእንደዛ እንደዛ እግዚአብሔር ነው ወይ? ጌታ ኢየሱስ ጅኒዎችን አባረሩ፣ በስሜ ጅኒዎች ይገዙላችኋል ነው ያለን። የአረበኛውን ቋንቋ ስንወስደው መጽሐፍ ቅዱስ ጅኒዎች ለስሜ ይገዛሉ ነው የሚለው፣ በቁርአን ግን ጅኒዎች ደግሞ ይገዛሉ፣ ጅኒዎች ይገዛሉ፣ ጅኒዎች ለአላህ ክብር የቆሙ ናቸው። በመጽሐፍ ቅዱስ ግን እንደዛ አይደለም። ስለዚህ ይህን በዚህ እንደሚወሰዱ የጅኒዎች አስተምሮት አላቸው፣ ትምህርት አላቸው
ጅኒዎች፣ ርኩሳን መናፍስት ምን አላቸው? ትምህርት፣ የአጋንንት ትምህርት። የሰው አስተምሮ አለ ሳያውቅ ሳያስተውል የሚያወጣው ከመጽሐፍ ቅዱስ አንብቦ። ለምሳሌ ጆሆባ ዊትነስን ይሄድን እንደሆነ የት ነው መሰረቱ ያልን እንደሆነ የኦሪት ዘዳግም ምዕራፍ 3፥4 እግዚአብሔር ለሙሴ ሲገለጥለት እኔ የሆባ ነኝ ስሜም የሆባ ነው ስላለ ያ ነው የሆባ። ኢየሱስ ግን ሰው ነው ብለው ስላሉ ከክርስቶስ ያ ዶክትሪን ነው። ሰዎች ያወጡት ዶክትሪን አለ። የሰዎች ዶክትሪን በመጽሐፍ ቅዱስ ተፈትሾ ሐሰተኛ ሆኖ ይገኛል። ብዙውን ጊዜ ሰዎች የሚያመጡት መጽሐፍ ቅዱስን አይተው ኦኬ፣ ይሄ እንግዲህ መጽሐፍ ቅዱስ እንዲህ ነው የሚለው ይሄ ነው ብለው መጽሐፍ ቅዱስን ሳያስተውሉ ሳያገናዝቡ ከአንዱን ከሌላው ጋር ሳያወሳስዱ ወስደው ዝም ብለው ስርዓት ትምህርትን ያወጣሉ። ያ የሰይጣናዊ ነው። አይሁዶችም አላቸው። አይሁዶች የራሳቸው ብዙ አለ፣ ከመጽሐፍ ቅዱስ ውጭ የሆነ መጽሐፍ አስተምሮት የሚሰጡት አለ። ስለዚህ አይሁዶችም እንደዚሁ አላቸው። ሌሎች ክርስቲያኖችም ለምሳሌ ክርስቲያኖች በምን ተለያዩት? በዶክትሪን ነው፣ በትምህርት ነው። ትምህርቱ ምንድን ነው? ይህ የሚለው እንዲህ ነው ብለው መጽሐፍ ቅዱስን በራሳቸው አስተሳሰብ ይተረጉሙታል። በራሳቸው አስተሳሰብ አሁን ለምሳሌ አንድ ጥያቄ ሲጠይቅ አንድ አሜሪካዊ እንትን ያለውን አሁን እንደዛ አይነቱ ሰው ሃይማኖት ቢያቋቁም የክርስትና ሃይማኖት ምን አይነት ሀሳብ ይኖረዋል? ኢሳያስ 25 ላይ ልውሰዳችሁና ምንድን እዛ ላይ ምን አይነት ትምህርት ያወጣል? ሰዎች ሲያስረዳ የሰማሁትን ነው። እግዚአብሔር እንዲህ ይላል፣ ኢሳያስ 25 እንዲህ ይላል ቁጥር 7 ላይ በዚህ ተራራ ላይ በወገኖች ሁሉ ላይ የተጋረደውን መጋረጃ በአሕዛብም ሁሉ ላይ የተዘረጋውን መሸፈኛ ያጠፋል። ከፍ ብለን ስናየው እንዲህ ይላል የሰራዊት ጌታ ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የስባ ግብዣ ያደርጋል። ያረጀ የወይን ጠጅ ቅልጥምም የሞላባቸው የሰቡ ነገሮች የጥሩና ያረጀ የወይን ጠጅ ግብዣ ያደርጋል። ይህን የሚያምኑ ሰዎች አሉ። ይህንን ስርዓት አድርገው እግዚአብሔር በመንግስተ ሰማያት በመጨረሻው ዘመን ምን ያደርጋል? ግብዣ ያደርጋል። እየጠመቀ ነው፣ ወይን እየጠመቀ ነው ያለው እግዚአብሔር። ስለዚህ በእግዚአብሔር ተራራ በጽዮን ተራራ ላይ እግዚአብሔር ምን ያደርጋል? ግብዣ ያደርጋል። ያረጀ ወይን ጠጅ ቅልጥም፣ ሂደን ቅልጥም እንበላለን። እግዚአብሔር እርድን አርዶ ምን ያደርጋል? የወይን ጠጅ እንትን ጠምቆ ይጠብቀናል። ይህን የሚያምኑ ግሩፖች አሉ። ይህን የሚያምኑ እንደዚህ ብለው ግን ስለዛ ነው ወይ የሚያወራው? ይህ እንደዛ ነው ወይ? የእግዚአብሔር ትምህርት ጥቂት በዚህ ጥቂት በዛ ነው። ከዛ አውጥተን አውርደን ነው እንጂ የምንማረው። አንድ ጥቅስ ወስዶ የራሱን ስርዓት እንትን ይላል። የራሱን አስተምሮት ስርዓትና ወግ የሚያቆም የካቶሊክ ሃይማኖት፣ የኦርቶዶክስ ሃይማኖት፣ የፕሮቴስታንት እያንዳንዱ እንትን አለው። ግን ያንን እኛ የምንፈትሸው በምንድን ነው? በመጽሐፍ ቅዱስ ነው። ለምን? ድሮ እንዳልኳችሁ መጽሐፍ ቅዱስ ቀላል አይደለም። እንዲህ ነው። አህዱ ሁሉ ትፋትና ርኩሰት ሞልቶበታል፣ ንጹህ ስፍራ እንኳ የለም ይላል ኢሳያስ 28 ላይ። ትእዛዝ በትእዛዝ ስርዓት በስርዓት ጥቂት በዚህ ጥቂት በዛ ነው። የእግዚአብሔር ሕግ ምንድን ነው? ትእዛዝ አለ። ትእዛዝ በትእዛዝ ስርዓት በስርዓት ጥቂት በዚህ ጥቂት በዛ ነው። ስለዚህ ሄደው ወደኋላ እንዲወድቁ፣ እንዲሰበሩ፣ ተጠምደውም እንዲያዙ የእግዚአብሔር ቃል ትእዛዝ በትእዛዝ ስርዓት በስርዓት ጥቂት በዚህ ጥቂት በዛ ይሆንባቸዋል። አያችሁ፣ የእግዚአብሔርን ቃል ስናጠና መንፈሳዊውን ነገር ከመንፈሳዊ ነገር ጋር አወዳድረን እንጂ አንድ ጥቅስ ወስዶ መሰረት የሚሰራ ሃይማኖት ውድቅ ሃይማኖት ነው። ክርስትናም ይሁን ምንም በሉት አንድን ጥቅስ ወስዶ የራሱን ይህን እንዲህ ነው የሚል መጽሐፍ ቅዱስ ማይለውን ለራሳቸው ፍላጎት እንዲህ ነው የሚል ብለው የሚሉ እነዚህ እግዚአብሔር አይደሉም። ስለዚህ የሰው አስተምሮ አለ። የሰው አስተምሮት ምንድን ነው? መጽሐፍ ቅዱስ የማይለውን ይላል ብሎ ማለት ነው። እዛ ላይ ኢሳያስ ላይ ያለው እግዚአብሔር ግብዣን አደርጋለሁ፣ የወይን ግብዣ የተጠማ ቢሆን ወይን ለምሳሌ ኢሳያስ 55 ላይ ምንድን ነው የሚለው? ወይን ምንድን ነው? ወይን የወይን ግብዣ ኢሳያስ 55 ላይ እዛ ወስደን ስናየው እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብ የሌላችሁ ኑና ግዙ ብሉም፣ ኑ ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ። የት ነው የምንገዛው? የት ነው የሚሸጣል? እግዚአብሔር ይሸጣል፣ ይለውጣል። ገንዘብ እንጀራ አይደለም። የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ ይህ ነው አድምጡኝ። በረከትን ብሉ፣ በመስማት ነው የሚበሉት።
እግዚአብሔር በመስማት እግዚአብሔር ቃል ያለው የህይወት ቃል ነፍስን የሚያበላ ለነፍስ ምግብ የሆነ ነፍስን የሚያረካ ወይን የክርስቶስ ወይን ይሰጣል። ወይን ሲል ወይን ጠጅ ነው አይደለም? ይህ አማርኛ ወይን ጠጅ ነው የሚለው ግን አማርኛ ስለሆነ ነው። እንግሊዘኛው ወይን ጠጅ አይልም፣ ዋይን ነው የሚለው። የአማርኛው ጠጅ ወይኑ ጠጅ ጋር ነው የሚያዘው። ወይን ግን ሌላ ነገር አለው። ከወይኑ ጠጅ የበለጠ ብዙ ነገሮች አሉት። ስለዚህ ያተረጓጎ ምንድን ወስዶ ሰው እንደ ራሱ ሀሳብ ሲተረጉም መጽሐፍ ቅዱስ የእግዚአብሔር ያላለውን ሲል እግዚአብሔር ያላስተማረውን በራሱ እዛ ላይ ትምህርት ወስዶ ሰዎችን ወደ ጥፋትና ወደ ዘላለም ጥፋት የሚወስድ የሰው አስተምሮት፣ የሰይጣን አስተምሮት፣ የእግዚአብሔር አስተምሮት ደግሞ አለ። የእግዚአብሔር የቅዱስና አስተምሮት ነው። የእግዚአብሔር የዘላለም ሕይወት አስተምሮት ነው። የእግዚአብሔር ነፍስን የሚያድን ነፍስን የሚፈውስ አስተምሮት ነው። ሰማያዊ ነው። ሰማያዊ ነው። የሰማያዊን ነገር ነው የሚያስተምር፣ ለምድራዊው አይደለም። ስለዚህ የእግዚአብሔር አስተምሮት የሕይወት አስተምሮት ነው። ሰዎች ግን እየወሰዱ ይህ ነው መጽሐፍ ቅዱስ እንዲህ ይላል ቢሉ ያንን አንቀበለውም። መፈተሽ፣ ማጣራት፣ ጥቂት በዚህ ጥቂት በዛ በማድረግ የዛን ዋና ትርጉም ምንነቱን ለማወቅ ለመረዳት እኛ ተጋድሎ ማድረግ አለብን። ስለዚህ ሐሰተኛውንና እውነተኛውን አስተምሮት እንዴት ነው የምንለየው? በመጽሐፍ ቅዱስ ነው። በመጽሐፍ ቅዱስ እንፈትሸውና እናየዋለን፣ እንመለከተዋለን፣ እንመረምረዋለን። ስለዚህ እንደ ክርስቶስ ትምህርት ያልሆነው አስተምሮት ሁሉ የሰይጣን ነው፣ የሰው ነው፣ የአጋንንት ነው። ስለዚህ በምድራችን በአጋንንት አስተምሮት ተሞልታለች፣ በአጋንንት ስርዓት ተሞልታለች፣ በሰው አስተምሮት ተሞልታለች። ነገር ግን እኛ የዶክትሪን ኦፍ ክራይስት የኢየሱስ ክርስቶስ ዶክትሪን ኢየሱስ ክርስቶስ ዶክትሪን አለ። ለምሳሌ ዘ ዶክትሪን ኦፍ ክራይስት ኦኬ፣ ዘ ዶክትሪን ኦፍ ክራይስት ዶክትሪን ኦፍ ክራይስት ያ ቴርፎር ዘ ፕሪንሲፕል ዘ ዶክትሪን ኦፍ ክራይስት በኢየሱስ ክርስቶስ ትምህርት ለማይኖር አምላክ የለውም ይላል ዕብራውያን 6:1 ላይ ዘ ፕሪንሲፕል ኦፍ ዘ ዶክትሪን ኦፍ ክራይስት ወደ ክርስቶስ ትምህርት መመሪያ ወደ ዋናው ትምህርት እንሄድ ይላል። ሁለተኛ ዮሐንስ 1:9 whosoever transgress abides not in the doctrine of Christ ኃጢአትን የሚያደርግ ሁሉ በክርስቶስ ትምህርት አይኖርም። abides in the doctrine he that abides in the doctrine of Christ he has both the father and the son በክርስቶስ ትምህርት የሚኖር ሁሉ አብም ወልድም አለው። ስለዚህ ዶክትሪን እያለ መጽሐፍ ቅዱስ የጌታ ትምህርት እንደ ጌታችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ ዶክትሪን ልንኖር ይገባናል። ዶክትሪን አስፈላጊ ነው፣ ያም ደግሞ ከመጽሐፍ ቅዱስ። ለምሳሌ የስላሴ ዶክትሪን አለ። ስላሴ ዶክትሪን ነው። ስላሴ የት አገኛችሁት? በመጽሐፍ ቅዱስ መርምረን እንደ መጽሐፍ ቅዱስ ለምሳሌ ማቴዎስ 28 ላይ እንትን ይላል። ወደ መጨረሻው አካባቢ ጌታችን ኢየሱስ ክርስቶስ ምን ይላል? ጎ ዘርፎር ሂዱ፣ እናንተም ሂዱ፣ ቲች ኦል ኔሽን ባፕታይዚንግ ዘም ኢን ዘ ኔም ኦፍ ዘ ፋዘር ኢን ዘ ኔም ኦፍ ዘ ሰን ኤንድ ዘ ሆሊ ጎስት በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ። ይህ ስላሴ ነው። ስላሴ የሚል ለመጽሐፍ ቅዱስ የለም። ይህ ምንድን ነው የሚናገረው? የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁን እንላለናል። የዛም ማን ነው? ጳውሎስ ነው። ያንን ጳውሎስ ነው እንትን የሚለው በመልእክቱ በብዛት ደግሞ እንትን ይላቸዋል። ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን ዶክትሪን አለን። የክርስትና ይሄ ፎልስ ዶክትሪን ነው የሚሉ አሉ። ኖ፣ እዚህ ነው መጽሐፍ ቅዱስ አለ። ኢየሱስ ክርስቶስ ሲጠመቅ መንፈስ አብ መንፈስ በሱ ላይ ወረደ። እሺ፣ ኢየሱስ አለ መንፈስ በእሱ ላይ ወረደ እንደ እርግብ። እሺ፣ ከላይ ደግሞ የምወደው ልጄ እሱ ነው ሲል ድምፅ መጣ። ስለዚህ አብ ወልድ መንፈስ ቅዱስ አለ። ይህንን ግን እንትን የሚሉ የሰይጣን አስተምሮን እንደ እስልምና አይነት ይህንን ይክዳል። ይህን የሚክድ የሰይጣን አስተምሮት ነው፣ የሰይጣን አስተምሮት ነው። ማንኛውም ይህንን የሚክድ አስተምሮት የሰይጣን አስተምሮት ነው፣ የስላሴን ትምህርት የሚክድ እና ይሄ ነው። ይህን ይመስላል። እታችን ጥያቄ ከሞላ ጎደል ሰፊ ነው፣ ግን ብዙ ነገር ማለት እንችላለን ስለ ዶክትሪን። ስለዚህ ዶክትሪንን መፈተሽ፣ ማየት፣ መገንዘብ እንችላለን። ከእግዚአብሔር ወይም ከሰው እንደሆነ ማወቅ እንችላለን። እያንዳንዱ ቤተ ክርስቲያን እያንዳንዱ ያለውን እንትን ወስደን በመጽሐፍ ቅዱስ መፈተሽ፣ ትክክለኛ ያልሆነውን
ትክክለኛ አይደለም ብለን ማለት እንችላለን። ለምን? መጽሐፍ ቅዱስ ጥቂት በዚህ ጥቂት በዛ ስለሆነ፣ ብዙዎች ግን ይወድቃሉ ይጠፋሉ ይላል። ስለዚህ ማስተዋል ያስፈልገናል። የክርስቶስ ዶክትሪንን ማጥናት ያስፈልገናል። የክርስቶስን አስተምሮት ያስተማረውን በመጽሐፍ ቅዱስ የሰጠውን ያ ነው። ጌታ ኢየሱስ ከአንቺ ጋር። ጌታ ይባርክሽ፣ ጌታ ይባርካችሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት፣ የሥላሴ አንድነት ከእናንተ ጋር ይሁን። ደህና ሁኑልኝ ባይ